ዛሬ ማሳያችሁ ደግሞ ዶናት እየሰራው ነው። ዶናት አብረን እንስራ እስኪ። እና ላይክ፣ ሼር፣ ኮመንት እንዳትረሱ ሁላችሁም። ከጎን የሆናችሁ ደግሞ የምታበረታቱኝ እህት ወንድሞቼ ከልቤ አመሰግናለሁ። ከኔ ጋር ሁኑ። ዱቄትን አዘጋጅቼ ጨርሻለሁ። አሁን ሀሊብ ወይ ደግሞ ወተት እንትን የሆነ ማለት ነው ሀሊብ ኒዶ የሚባለውን እጨምራለሁ። ሁለት ማንኪያ ማለት ነው፣ ሁለት ትልቁ ማንኪያ ሀሊብ ኒዶ እጨምራለሁ። ከዛ ፒክን ፓውደር እንግዲህ ይቅርታ፣ በአንድ እጄ እንትን እያልኩ ነው የሚቀዳ፣ ለዛ ነው ብዙም እንትን የማይለኝ። ፒክን ፓውደር አንድ ሹካ፣ አንድ ማንኪያ ጨው፣ የሚበቃኝን አይደል ማለት ነው፣ ለአሁን የሚያስፈልገኝን ይኸው ጨው ሄና አይደል። ከዛ ደግሞ የተነጠረ ቅቤ ትንሽ ጨምራለሁ፣ ብዙም ሳይሆን የተነጠረ ቅቤ ጨምሬ ያለው። ከዛ ካሜራ አንድ ማንኪያ በቂ ነው፣ ይበቃኛል። ኦኬ፣ ይህንን አዋህጄ ደግሞ ስኳር ትንሽ ልጨምር። ስኳርም አንድ ሹካ ወይ አንድ ማንኪያ ከግማሽ ምናምን መጨመር ይቻላል። አንድ ማንኪያ ጨምራለሁ ለአሁኑ። ያው ሱካርን ጨምሬ ጨርሻለሁ። አሁን ደግሞ አብክቼ እንገናኛለን። ይህ አሁን እንደዚህ አብክቻለሁ እና ለ30 ደቂቃ አስቀምጣለሁ እንደዚህ ማለት ነው፣ በደንብ እንዲቦካልኝ። እና ይሄን አይል ከሄድኩ በኋላ ደግሞ እንገናኛለን። ስሰራ አሳያችኋለሁ። ከኔ ጋር ሁኑ እስከ መጨረሻ። አልጨረስኩም ግን ያው እንደዚህ ሰርቻለሁ እና በትንንሹ ማለት ነው። ትልልቅ ቦምቦሌ ነው አይደለም የሰራሁት፣ በሀገራችን ቦምቦሌ ነው ይባላል። በዚህ ዶናት ማለት ነው። እዚህ ጋር እንደዚህ መጀመሪያ እንደዚህ ይዳመጣ ነው ተናገሪ እንጂ ምን ዝም አልሽ? ጓደኞችን ሰላም አትያቸው? ያው በአንድ እጄ ነው ነገሩ ያስኩት። ያው ጓደኛ እየሰራችልኝ ነው። ሰላም ሰላም፣ ውድ የማራናታ ቲዩብ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? ከኛ ጋር ሁሉ ሰላም ነው አለን። ኑ ዶናት እንስራ። ዶናት ምንድን ነው የሚባለው በአማርኛ? ቦምቦሌ ነው። ቦምቦሌ ነው። ቦምቦሌ ነው። ቦምቦሌ ነው። ቦምቦሌ ነው ይባላል። አሳያቸው። አይነ ሴቶች ነው። ይሄን ይመስላል የዛሬ ስራችን። በጣም ያምራል። በጣም ደስ ይላል። እንደምትወዱት ተስፋ እናደርጋለን። መታችሁ ነበር፣ ጋብዘናችኋል። ቁርስ ነው የሚሆነው። ኋላም እንደሚባለው መክሰስ ላይ ነው የሚቀርበው። ኑ እና ብሉ፣ አብረን እንብላ። ኦኬ መዳም፣ ይሄን ይመስላል የዛሬ ስራችን። መጨረሻውን እናሳያችኋለን። እንደምትወዱት ተስፋ እናደርጋለን። ይሄን ይመስላል የዛሬ ስራችን። ዶናት እንግዲህ ይሄን ያህል ሰርተናል። በጣም ያምራል። በጣም ደስ ይላል። ይኸው ዋው፣ ያምራል በእውነት። እንብላ ሰዎች። ከዛ ስኳር እነሰንስበታለን። ይሄን ይመስላል። አብዙት ሱኳር እንብላ። አለብያ ምን ይመስልሻል? በጣም ነው የሚያምረው። የእውነት በጣም ያምራል። ያምራል። ቶሎ ተጋብዛችኋል ለመክሰስ።
ኑን ለሰዎች በጣም ያምራል። ከወደዳችሁ ላይክ፣ ሼር፣ ኮመንት በማድረግ ከኛ ጋር ሁኑ። ከጎናችን የሆናችሁ እስካሁን ድረስ ላይክ ኮመንት እየሰጣችሁን ከጎኔ የሆናችሁ ሁሉም እህት ወንድሞቼ ከልቤ አመሰግናለሁ። አረ አታድርጉ፣ አላሳዝናችሁ። እንደዚህ በጭንቀት ሰርቼ እንኳን ዲስላይክ ካደረጋችሁኝ አለቅሳለሁ። አለቀስ እንኳን አላለቅስም። ይመቻችሁ። ለማንኛውም ከተመቻችሁ ላይክ አድርጉልኝ። ያው ይሄን ይመስላል አሰራሩ። ከወደዳችሁ ለሌላም እንዲደርስ ሼር አድርጉ። ይሄን ይመስላል። ሰላም ሁኑልኝ። ሰላማችሁ ይብዛል።